ሰላም ለእናንተ ይሁን ዛሬ የምናየው 14ተኛው ፓርቲ የጾም የአርባ ቀኑ ጾም ጾለት ዛሬ የምናየው ስን ጾም ትልልቅ ራእዎች ከእግዚአብሔር መቀበል እንጀምራለን የሚል ና ያለን ትንቢዳኒ ዘጠኛው ምዕራፍ ከቁጥር አንድ በሚዳናዊ የአርጤቅስ ልጅ ዳሪዮስ በባቢሎን በነገሰ መጀመሪያው ዓመት በዘመነ መንግስቱ መጀመሪያው ዓመት እኔ ዳንኤል ለነቢ ኤርሚያስ የተሰጡ የእግዚአብሔር ቃል መሰረት የወርሳሌ መፈራረስ ሰባ ዓመት እንደሚቆይ ከቅዱሳን መጽሐፍት አስተዋልኩ ስለዚህ ማቅለብሼ ለብሼ በራሴም ላይ አመድ ነሽንሼ በጾምና በጸሎት በምልጃ ፊት ወደ ጌታ አምላክ አቀናሁ። ዳንኤል ምን እያለ ነው መጽሐፍ እያጠናሁ የኤርሚያስ መጽሐፍ ከሰባ ዓመት በኋላ ይመለሳሉ የሚል አገኘው ይህን ቃል ይዤ በእግዚአብሔር ፊት መቅረብ ጀመርኩ መጾም ጀመርኩ መጸለይ ጀመርኩ መጸለይ ጀመርኩ መጾም ጀመርኩ ከዛ ቀጥ ብሎ ዳንኤል 1ስረኛው ምዕራፍ አንድ እና ሁለት ጀምራችሁ ስታይ ደግሞ ትልልቅ ራእዮች እንደመጡ ትልልቅ መገለጦች እንዳገኘ ይናገራል ከማንም በላይ የ69 ሳምንት መገለጥ ትልቅ ነበር ለሱ ደግሞ መልአክ መጥቶ እንዳናገረው ዳንኤል ዬ ብሎ መጽሐፍ ቅዱስ ነግረናል አያችሁ ምናልባት ስንጾም የኔሽን ራይ ማየት እንጀምራለን ስንጾም ከግል ራእ ከቤት ራእ ወጥተን የሀገር የከተማ የገጠር የዓለም ትልልቅና ገዘፍት ራእዮች አለም ክልል የሆኑ ዓለም ነክ የሆኑ ራእዮች መገለጥ ይጀምራሉ ለምን ካላችሁ እግዚአብሔር መጾማችን አይቶ የሰጠው ሳይሆን ጾማችን ያንን ትልልቅ ራእዮች የመቀበል ጉልበት ይኖረዋል አይሚን መንፈሳችን ስንጾም እያደገ መንፈሳችን እየጠነከረ መንፈሳዊ አይኖችና ጀሮች እየተከፎት ስለመጡ ትልቅ ራእይና መገለጥ ለመሸከም ጉልበት ይኖረዋል ዛሬ ታዲያ ለምን አይመጣም ያው አሁን በልሳን ስንጸል ሊመጣ ይችላል ስንጾም ግን በይበልጥ ነገሩ እየተከፈተ የነጠረ ስለሚመጣ ትልልቅ ራእዎችና መገለጦች ማግኘት እንጀምራለን ዛሬ ምንም አታይ ምንም ራእ የሌለ ሰው መጸለይ ጀምር የቤት የፋሚሊ ነገር ማየት ይጀምራለህ መጾም ስጀምር ደግሞ ታላላቅ ራእዎችና መገለጡ ሊሞጡ እና እንጾም እንጸል እንጸል ደግሞ